የኢፌድሪ ጠቅላይ አቃቤ ሕግ ወይዘሮ አዳነች አበበ በወቅታዊ ጉዳዮች ላይ ከአሜሪካ ድምጽ ጋር ቆይታ ለማድረግ ስለፈቀዱ በእጅጉ አመሰግናለሁ። በድምጻዊ ሐጫሉ ሁንዴሳ ግድያና ከግድያው በኋላ ከተፈጠረው ክስተት ጋር በተያያዘ በቁጥጥር ስር ያሉ ሰዎች የምርመራ ሂደት በአሁኑ ሰዓት በምን ደረጃ ላይ ደርሷል ከሚለውን ጀምር። ከተወዳጁና ታዋቂ አርቲስት ሐጫሉ ሁንዴሳ ግድያ ጋር በተያያዘ የሰውም የሰነድም ማስረጃዎቻችን ሰብስበና ለተጠርጣሪዎችንም በቁጥጥር ስር አድርገን ወንጀሉ ተፈጸመበት የተባለውንም መሳሪያ በእጃችን አስገብተን በኤግዚቢትነት ይዘናል። ምርመራችን ቀጥሏል ማለት ነው። በቀጥታ ግድያው ላይ ተሳተፉ ተብለው የተጠረጠሩ ሰዎችን ብቻ የሚመለከት ስላልሆነ ምርመራችን ቀጥሏል። ግን በቀጥታ ግድያው ላይ ተሳትፈዋል የተባሉትና ከግድያው ጋራ በአንድም በሌላም መልክ በቀጥታም ባይሆን ደግሞ ተሳትፎ ይኖራቸዋል ተብለው የተጠረጠሩ ሰዎች በድምሩ 18 ሰው በቁጥጥር ስር አውለን ምርመራችንን ቀጥለናል። የእነዚህ ተጠርጣሪዎች የምርመራ ሂደት ከፖለቲካ ጣልቃ ገብነት የነጻ እንዲሆን ኢትዮጵያ ከፈረመቻቸው ዓለም አቀፍ የሰብአዊ መብት ስምምነቶች በሕገ መንግስቱ ላይም ከተዘረዘሩ የተያዙ ሰዎች መብቶች ጋር እንዳይጣረስ ምን ያክል ጥንቃቄ እየተደረገ ነው? በማንኛውም ነገር ወንጀል ሲፈጸም ሀገራት ተቋማት አላቸው። ኢትዮጵያም እንዲሁ ተቋማት አላት። አቃቤ ሕግ አላት፣ ፖሊስ አላት፣ ፍርድ ቤት አላት፣ ሕግ አላት ማለት ነው። የሕግ አካሄድ ስነ ስርዓት ሕጎችም አሏት። ጥያቄ መሆን ያለበት ከዚህ የስነ ስርዓት ሕግና የወንጀል ሕግ ሳይወጣ በዚህ ውስጥ ባለሙያው ስራው የሚመለከተው የመንግስት አካላት ናቸው እየሰሩ ያሉት ወይስ ሌሎች ናቸው ነው? ይህን መነሻ በማድረግ እየሰራን ያለ ነው። ስራው በህግ ኃላፊነት የተሰጠን አቃቤ ህግ፣ ፖሊስ፣ ፍርድ ቤት እነኛ አካላት ነው ተቀናይተን እየሰራን ያለ ነው። የተለያዩ ሌሎች የመንግስት መስሪያ ቤቶች መረጃ እንደ ግብአት በመስጠት ሊያግዙ ይችላል ይሆናል እንጂ በቀጥታ ስራ ውስጥ አይሳተፉም። የምንሰራው አስቀድሞ በወጣው በሀገራችን የወንጀል ህግ እና የወንጀል ስነ ስርዓት ህግ መሰረት ነው። ስለዚህ ህግና ህግን ተከትለን እየሰራን ያለ ነው። አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ እስክንድር ነጋም በቁጥጥር ስር እንዳሉ ይታወቃል። የእነሱስ የምርመራ ሂደት በምን ደረጃ ላይ ይገኛል? እኒህ ግለሰቦች በግብረ አበርነት ነው ወይስ በተነጣጣይ ወንጀል ተጠርጣሪነት ነው ጉዳያቸው እየታየ ያለው? ግለሰቦቹ ከሚታወቁበት የፖለቲካ ተሳትፎና የለውጥ አራማጅነት ሚና ተሻግሮ በወንጀል ውስጥ ተጠያቂ የሚያደርጋቸውን ስህተቶች ፈጽሟል ለማለት የሚያስችል በቂ ማስረጃ አለን ብሎ ተቋሙ ያምናል ወይ? በትክክል እንደ አቃቤ ወንጀል ውስጥ ተሳትፈዋል ብለን ለማመን ለመጠርጠር የሚያበቃ በቂ ማስረጃ እጃችን ላይ ያስገብተናል። አብዛኛው በእጅ ከፍንጅ የያዝናቸው መረጃዎች እና ማስረጃዎች ናቸው። በቴክኖሎጂ የያዝናቸው መረጃዎች እና ማስረጃዎች ናቸው። በሰነድ የያዝናቸው መረጃዎች እና ማስረጃዎች አሉ። የሰዎችም ጭምር መረጃዎች፣ የአይን ምስክሮች፣ አስረጃዎች ወይም ደግሞ ምስክሮች ጭምር ይዘናል። እንግዲህ ቀጥታ ሐጫሉን ገለውታል ወይም ደግሞ አስገድለዋል ብለን አይደለም ምርመራ እያደረግን ያለ ነው። ወደዛ የሚያመራ ነገር ካለ አናውቅም፣ ገና ምርመራውን እያካሄድ ነው ያለ ነው እንደነገርኩ። ነገር ግን የሐጫሉን መሞት ተከትሎ ብዙ ሰዎች ላይ ጉዳት፣ የህይወት ጉዳት ደርሷል። እንዲሁም ሀዘን ከመግለጽ ባለፈ ንብረቶች ወድመዋል። በእነኚህ ግድያዎችና የንብረት ውድመት ውስጥ በአንድም በሌላም ተሳትፏቸውን የሚያሳይ መረጃና ማስረጃዎች ሰብስበናል። ክብርት ወይዘሮ አዳነች፣ በቅርቡ ድምፃዊ ሐጫሉን ገድለዋል በሚል ተጠርጥረው ስለተያዙ ሰዎች የሰጡት መግለጫን አይተን ነበረ። በመግለጫው ላይ ተጠርጣሪዎቹን ሲገልጹ ድርጊቱን የፈጸሙት ዋና ተኳሹ የሚሉ ቃላትን ሲጠቀሙ ተሰምተዋል። ይሄ በፍርድ ሂደት ገና ያልተወሰነባቸውን ተጠርጣሪዎች ቀድሞ መፈረጃ አይሆንም ወይ? ከግድያው በኋላም የተፈጠሩ ክስተቶችን የተናበቡና የተቀናጁ ናቸው በሚል በአቋም ልዩነት ያላቸውን ግለሰቦችና ቡድኖች አብሮ የመመደብ ጥድፊያም አለ በሚል የሚነሳ ቅሬታ አለ። በቅድሚያ በቀጥታ ተኳሽ ብለን እኛ ጠርጥረን የያዝነው በእምነት ክደት ቃል መሰረት ብዬ ነው የጠቀስኩት። ለፖሊስ ባስመዘገበው ቃል መሰረት እምነት ክደት ቃል መሰረት ብዬ ገልጫዋለሁ። ሁለተኛ የእሱ ብቻ ሳይሆን
ተጠርጣሪነታቸውን የሚያጎላውና ዋና የወንጀሉ ቀጥታ ተሳታፊ ገዳይ ብለህ የምትከሰው በዛ ደረጃ የምትፈርጀው አለ፣ ተባባሪ ብለህ የምትፈርጀው አለ። በመረጃ መሰረት በዛ ደረጃ ለይተን ማቅረባችን ምንም ችግር የለበትም። ገዳይ ነው የሚለውን የመጨረሻ ጥፋተኝነት ውሳኔ የሚሰጠው ፍርድ ቤት ነው። እኛ ግን በዛ ደረጃ ሊያስጠረጥርና ሊያስፈርድ የሚችል መረጃና ማስረጃ አለን ብለን ነው ለፍርድ ቤት ክሳችንን የምናቀርበው ማለት ነው። በዚህ ወቅት ደግሞ ያደረግነው ብዙ ማህበረሰባችንን ግራ የሚያጋቡ የተለያዩ የሐሰት ማስረጃዎች እየወጡ ናቸው፣ መረጃዎች እየተነገሩ ናቸው፣ መላምቶች እየተነገሩ ናቸው። እነኚህ የሚነገሩ መላምቶች ትክክለኛ ያልሆኑ ማስረጃ የሚመስሉ ነገር ግን ሐሰት የሆኑ ማህበረሰባችንን እርስ በርስ የማጣላት፣ የማባላት፣ የማጠራጠር ከፍተኛ ሚና አላቸው። ስለዚህ ህዝባችንን ከዚህ እንጠብቅ ዘንድ ግድ ይለናል። በዛ ደረጃ ዝርዝር መግለጫውን ለህዝባችን ማስረጃ እየሰጠን መረጃ እየሰጠን መሄዳችን ቀጣይ ሊመጣ ካለው ጥፋት ከመታደግ አንጻር ግድ ይለናል። በእርግጥ ህጉም ደግሞ በእንደዚህ አይነት ሁኔታ እየገለጽን እንድንሄድ ኃላፊነት የሚጭል ይጥልብናል። አካሄዳችን ምን ያህል ግልጽ እንደሆነ በመረጃ ላይ የተመሰረተ እንደሆነ ህዝቡ የማወቅም መብት አለው። ከዛ ውጪ የማንንም ያለ ምክንያት አንስተን አልፈረጅንም። ከሳምንት ምርመራ በኋላ ለአንድ ሳምንት እያንዳንዷን ሰዓት መርማሪዎች እያቀያየርን ሌሊትም ቀን ስንሰራበት የነበረ ነው። ለዚህ ነው በአንድ ሳምንት ውስጥ እዚህ ደረጃ ላይ መድረስ የቻልነው። መግለጫውን በምንሰጥበት ወቅት አይ ቲንክ 8ኛው ቀን ይመስለኛል። በዛን ሰዓት እነኚህ የጠቀስናቸው ወገኖች ተልኮ ሰጥተዋል የተባለው የእኛ ቃል አይደለም። ራሱ እኔ ነኝ ተኩሼ ገደልኩት ብሎ ቃሉን የሰጠው ተጠርጣሪያችን ቃል በቃል የሰጠው ተልኮ እንደተቀበለ ያስረዳል። ከማን እንደተቀበለ ያስረዳል። ለምን ይሄንን እንደፈጸመ ያስረዳል። ስለዚህ ይሄንን ይዘን ነው ፍርድ ቤት መቆም የምንቀርበው። ኢትዮጵያን ያስተቻት ከነበሩ ፍትህ ነክ እንከኖች መካከል ፍትህን በፍጥነት የመስጠት ዳተኝነት፣ የፍትህ አሰጣጥ ሂደቱ ለህዝብ ግልጽ በሆነ ችሎት እንዲታይ አለመፍቀድ፣ ዓለም አቀፍ የሰብአዊ መብት ተወካዮች በቅርበት ሂደቱ እንዲከታተሉ በርን አለመክፈት ይጠቀሳሉ። እነዚህ ችግሮች በአሁኑ ሂደት ላይ እንዳይደገሙ የሚያስችል አቋም ላይ ነን ብለው ያስባሉ? መልካም። ፍትህን ቶሎ ካለ ማሰጠት ወደዛ ከመግባት በፊት የመጀመሪያው ላይ ተጨማሪ ማስረጃ እንደው ለህዝቡ ግልጽ እንዲሆን ከድምፃዊ ሀጫሉ ሁንዴሳ ስልክ ላይ ያገኘናቸው ተጨማሪ መረጃዎች አሉ። ማስፈራሪያ፣ የግድያ ማስፈራሪያ ማለት ነው። ባለቤት አለው የግድያ ማስፈራሪያ። ቀጥታ ራሱን ገልጾ እኔ የኦነግ ሸኔ ተዋጊ ነኝ ብሎ ራሱን ገልጾ ተደጋጋሚ ምልልሶች ተደርገው በኋላ ከኦኤምኤን ኢንተርቪው በኋላ እንዴት እንደዚህ ትገልጻለህ በሚል የግድያ ማስፈራሪያ እንደተላከበት በድምፅም በቴክስት ሜሴጅም ቴክኖሎጂ ነው መቼ እንደተላከ ማን እንደላከ ከየት እንደተላከ ከየትኛው ስልክ እንደተላከ በደንብ ለይተን ያዝነው ስለሆነ ይሄም አለ። ልጁም ደግሞ በህይወት እያለ ለምስክሮቻችን የነገራቸው ምስክርነት ቃላቸውን ሲሰጡ እንደዚህ አይነት ዛቻዎች ከየት ይመጡበት እንደነበረ ራሱ ከልጁም ቃል ሰምተነዋል ብሎ የሚፈረጃቸው አካላት አሉ። እኔ መሞት ከሆነ ኦነግ ሸኔ ነው ሊገለኝ የሚችለው ይሎ ይናገር ነበረ። ሁለተኛ ከህዋት ጋር ከህዋት ሰዎች ጋር ነው የከረረ ነገር ውስጥ ያለውት ሞት ከመጣብኝ ብሎ ይናገር እንደነበረ ጭምር የምስክርነት ቃላቸውን ሰጥተዋል። እኛ ግን በዋናነት ይህንን አልገለጽነውም ነበር። ዋናው ተኩሼ ነው እኔ ነኝ የገደልኩት ብሎ በመሳሪያም በምንም በወቅቱ ደግሞ አብራ ከሀጫሉ ጋር የነበረችውም ሴት በመልክ ያ ሰው መሆኑን ምስክርነት ቃሏን ሰጥታለች። ስለዚህ ይሄ ሰው የጠቀሳቸውን አካላት ጠቅሰን ለህዝባችን መናገር በሀጫሉ ስልክ ላይም ያገኘናቸውን በምስክሮችም በሶስት ደረጃ እንደዚህ ያየናቸው መሆኑን ለማንሳት እወዳለሁ። ፍትህን ቶሎ ከመስጠት አንጻር እውነት ነው፣ ፍትህ በፍጥነት መሰጠት አለበት፣ መጓተት የለበትም። የሚያጓትቱ ብዙ ነገሮች አሉ ሀገራችን ላይ መሻሻል ያለባቸው። እዛ ላይ በብቃት መስራት መቻል እንዳለብን አምናለሁኝ። መስሪያ ቤቴም እንደዛ ያምናል። እሱን መሰረት ያደረገ ስራ እየሰራን ነው። ለውጥ እናመጣለን።
ብያስባለሁ። ነገር ግን እነኚህ የሚጠቀሱ ዋና ዋና ትልልቅ በሀገራችን ተፈጸሙ የሚባሉ ወንጀሎች የየራሳቸው ምክንያት አላቸው። የሰኔ 16ቱ ቀድሞ ብሔራዊ መረጃና ደህንነት ኃላፊ አቶ ጌታቸው አሰፋ መቅረብ አለባቸው ተይዘው ብሎ ፍርድ ቤት በማዘዙ ምክንያት እሳቸውን ለመያዝ ብዙ ጥረት ሲደረግ ሄዶ ህዝብ ውስጥ የመደበቅ ሁኔታ ስላለ በሰላማዊ መንገድ ካልተያዘ መታኮስ ያስፈልጋል። አንድ ሰው ለመያዝ ተብሎ ደግሞ ከህዝብ ላይ ግጭት የሌለ ሰው ሞት ማስከተል የለብኝም ብሎ አቃቤ ሕግ መከራከሪያ አቅርቦ በአሁኑ ሰዓት ወደ ፍርድ በሌሉበት ለመሄድ ሌሎቹ አምስት በቁጥጥር ስር ውለው የመከላከያ ምስክራቸውን ጭምር አሰምተው ጨርሰው ለውሳኔ ብቻ ያደረ ነው። እግረ መንገዴን ግልጽ አድርግ ብዬ ነው። የሰኔ 15ም ቢሆን የመጀመሪያው የነ ጀነራል ሰዓረ ገዳይ ነው የተባለው ተጠርጣሪ በፍርድ ቤት ቀርቦ ራሱን መነከደ ቃሉን ለመስጠት ረጅም ጊዜ የፈጀው ራሱን አያቅም ነበረ። ሆስፒታል ነው የቆየው። እስከዛ ድረስ የፍርድ ሂደቱን ማስኬድ አልተቻለም። እንደዚህ አይነት ነገሮች ይቻሉ። አማራ ክልል ላይ የነበረውን አጠቃላይ የፖለቲካ ሁኔታው እና ለመረጋጋት በወቅቱ የነ ዶክተር አምባቸው ገዳይ ናቸው ተብሎ የተጠረጠሩ ሰዎችን ለመያዝ የነበረው ችግር የሚታወቅ ነው። ትንሽ ተራ ወንጀል ስላልሆኑ በእነኚህ ምክንያት ሊዘገይ የቻለበት ሁኔታ አለ። ባለፈው 2-3 ወር ደግሞ የኮሮና ቫይረስ ጉዳይ ተግዳሮት አጋጠመን። አሁን በቴክኖሎጂ በቨርቹዋል ችሎት ማስቻት የተጀመረበት ሁኔታ አለ። የአቃቤ ሕግ ምስክር ተሰምቶ አልቋል እዛ ላይ የነ ጀነራል ሰዓረ ላይ። ስለዚህ ፍርድ ቤቱ ብይን ሰጥቶ ወደ ተከላካይ ይኬዳል። የሚሰጠው ብይን ምንድን ነው የሚለውን የምንሰማው ነው የሚሆነው። በአሁኑ ላይ ግን በአሁኑ በዚህ በሶስተኛው ሰኔ ላይ በእነ ሀጫሉ ጉዳይ ማለት ነው እጅግ በጣም ፈጥነን እየሄድን ነው እያልን ያለ ነው። እንደዚህ አይነት በጨለማ በስውር ውስብስብ በሆነ መንገድ የተፈጸመ ወንጀል በአንድ ሳምንት ውስጥ እያንዳንዱን ከወንጀሉ ጋራ ቀጥታ ግንኙነት አላቸው የተባሉትን በቁጥጥር ስር አውሎ መሳሪያውንም አግኝቶ ምርመራውን በተለያዩ በቴክኖሎጂም በሌሎች ነገሮችም የተደረጉ ምልልሶችን ጭምር የሰዎችንም ምስክርነት አሰባስበናል። ከዛ በመለስ እንግዲህ ጉዳዩ ብዙ ጥልቀት ያስኬደን ካልሆነ በስተቀረ የምርመራ ውጤታችን ቶሎ ለማጠናቀቅ በብዙ ፍጥነት እየሄድን ነው። በእናቶ ጅዋርም እንደዛው ብዙ መረጃዎቻችንን ሰብስበናል። በእናቶ እስክንድርም የሰው ምስክርም በሰነድም መረጃዎቻችንን ሰብስበናል። በአጭር ጊዜ ውስጥ ወደ ክስ የምንገባበት ሁኔታ አለ። ኦሮሚያ ላይ በተፈጸሙ ወንጀሎች ቡድን አቋቁመን በሁሉም በእያንዳንዱ ወረዳ ከአቃቤ ሕግ፣ ከፖሊስ፣ ከኦሮሚያም ጨምረን ልከናል። ማጣራት ስራቸውን ጨርሰው ለምርመራ በቂ ማስረጃ እና መረጃ ሰብስበው እንደመጡ ወደ ክስ የምንገባ ነው የሚሆነው። በኦሮሚያ ክልል የተለያዩ ስፍራዎች ግጭቶችና ጥቃቶች ነበሩ። ወደ 150 ሰዎች እንደሞቱ ግምቱ ለጊዜው ያልተገለጸ የግለሰቦችና የሀገር ንብረትም እንደወደመ ተነግሯል። ይሄ ጥፋት የተባባሰው የሕግ አስከባሪ አካላት ቸልተኝነት ስለታከለበት ነው። በተለያዩ ዓለም አቀፍ ተቋማት ሲሰጡ የነበሩ ግጭትንና ጥፋትን አመላካች ትንበያዎችንም ትኩረት ባለመስጠት ነው የሚሉ ሀሳቦች ይነሳሉ። ቀደም ብለው በግልጽ የሚታይ ጥፋት የፈጸሙ ሰዎችንም ኃይል ማለት ሕግ አስከባሪው አካል ማመንታቱ በቀጣይ ለመጡ አጥፊዎችና ጥፋቶች የልብ ልብ ሰጥቷል የሚሉ ሀሳቦችም ይደመጣሉ። ሰው ያለው አቋም ምንድን ነው? አቋም ሳይሆን ማስረጃና መረጃዎቻችን የሚያሳዩን በአሁኑ ጉዳይ ላይ ችላ ያሉ የመንግስት ኃላፊዎች አሉ። ፖሊስ እና አስተዳዳሪዎች፣ የአካባቢ አስተዳዳሪዎች ማለት ነው፣ ጥርስ ብለዋል። እነሱም ጭምር ክሳችን እና ምርመራችን እነሱ ላይ ጭምር ነው። መከላከል የሚቻልበት ሁኔታ እንዳለ አንዳንድ ማሳያዎች አሉ። ከአቅም በላይ ሆኖ ደግሞ ህዝቡን ከባሰ ጥፋት ለመከላከል ብሎ የተወሰዱ እርምጃዎች አሉ። እነኚህ ተመጣጣኝነታቸውን ከህግ አንጻር እየመዘንን መጠየቅ ያለባቸውን እንጠይቃለን ማለት ነው። በእንደዚህ አይነት ሂደት የሄድ ነው። ከዚህ በፊት ያለውን ሁኔታ በምናነሳበት ሰዓት ብዙ አስተዋጽኦ ያደረጉ ነገሮች እንዳሉ እናውቃለን።
ኢትዮጵያ በለውጥ ሂደት ናት። ለውጡ ደግሞ በሪፎርም ነው። ለውጡ ብዙ ተግዳሮች ገጥሞታል። ለውጡ የወጣበትን ሁኔታ እናውቃለን። በሌላ በኩል ደግሞ ለውጡ በዚህ መንገድ መሄድ የለበትም የሚል ፖለቲካዊ የሆነ ትልቅ ተግዳሮት አለ። መዋቅሩ በዚህ ቅኝት ውስጥ የሚታይ ነው። በሪፎርም ነው እየተቀየረ ያለው ሀገር በተለያየ ደረጃ ላይ ኃላፊነት ያለባቸው አካላት ዳተኝነት ይታይ እንደነበረ የሚያሳዩ ማስረጃዎች አሉ። በሌላ በኩል ደግሞ ሀገራችን ውስጥ የዲሞክራሲ ጥማት ረጅም ዘመን የቆየ ነው። ስለዚህ እስኪ እኛም ዲሞክራሲን እንለማመደው፣ አንዳንድ ነገሮችን አይተን እንዳላየ በማለት በመመካከር፣ በመነጋገር፣ በመወያየት፣ በማስረዳት ወደ ዲሞክራሲ ምህዳር ስፋት እየተሸጋገርን መሄድ መቻል አለብን በሚል እንደምታውቁ ብዙ ፖለቲከኞች በፖለቲካ ምክንያት የታሰሩ ብዙ እስረኞች ከእስር ቤት ወጥተዋል፣ ከውጭ ገብተዋል። በትጥቅ ታገሉ ወይም ደግሞ ታጣቂ ራሱ የፖለቲካ ድርጅቶች ጭምር ትጥቃቸውን ፈተው እንዲገቡ ለማድረግ የተደረገ ብዙ ጥረት አለ። ጋዜጠኞች፣ ሚዲያዎች ላይ የተሰጡት ፍረጃዎች ተቀርተው አገራችን አንድ ላይ እንስራ የሚለው የኢትዮጵያ አንድ ትልቅ የታሪክ ገጽታ አካል ነው። ምንም አስተዋጽኦ አላደረገም አይደለም፣ አስተዋጽኦ አድርጓል። ነገር ግን ይህንን በመልካምነቱ ያልተጠቀመበት ብዙ አካል አለ። ይህንን በምልበት ሰዓት ከህግ በላይ የመሆን ፍላጎቶች በዚህ ውስጥ ይታዩ ነበረ። መብት ገደብ እንዳለው ያለመረዳት፣ የህግ አስከባሪውም አካል ደግሞ ቅድም ባልኩ የፖለቲካ ውሳኔዎች በመገዛት አንዳንድ ሁኔታዎችን መቻል ማለት ቶሎ ብሎ ወደ ህግ የበላይነት ሰውን ቁጥጥር ስር ወደ ማዋል ያለመሄድ ቶለሬት የማድረግ እንደዚህ አይነት ሁኔታዎች ቀስ እያሉ አሁን ስላለፍንባቸው ችግሮችና ተግዳሮቶች የራሳቸውን አስተዋጽኦ አሉታዊ አስተዋጽኦ አድርገው ተደማምረው ነው አንድ ላይ ያሉት እና ለዚህ ነው በአሁኑ ሰዓት ከህግ ማስከበር ውጪ ምንም አማራጭ የለንም። በደንብ ህግ ማስከበር አለብን። ህግና ህግን በጠበቀ መንገድ ሰዎች መብታቸውን፣ ነጻነታቸውን በስራ ላይ ማዋል አለባቸው እንጂ ገደቦችን በመጣስ የሚካሄድ ከሆነ ከህግ በላይ የመሆን ሁኔታ እየመጣ ስለሆነ ይሄ ትክክል አይደለም በሚል እየሰራን ነው። አሁንም በማህበራዊ መገናኛዎች ላይ የሚቀርቡ የጥቃት ጥሪዎች አሉ። ስለዚህ እንደዚህ ችግር በነበረባቸው ቦታዎች ደግሞ ላለመፈጠሩ ምን ዋስትና አለ? ምን ያክል እስከ ቀደመው ጥፋት ተምሮ ዝግጅት እየተደረገ ነው በህግ አስከባሪው በኩል የሚሉ ጥያቄዎችም አሉ። እንግዲህ እንደነገርኩ ምንም ምርጫ የለም። ህዝባችንንም ሀገራችንንም ለመታደግ ጥርሳችንን ነክሰን ህግ ማስከበር መቻል አለብን። አጥቂዎች መጠየቅ አለባቸው። ጥፋተኛ ያልሆኑ ሰዎች በሰላም ህይወታቸውን መምራት መቻል አለባቸው። ይህንን ለማድረግ ብዙ ርብርብ እየተደረገ ነው ያለው። አንዱ ኃላፊነቱን የማይወጣ የመንግስት አካል ካለ ተጠያቂ ማድረግ ነው። ሁለተኛው ጥፋተኞችን በጊዜ ወደ ህግ ማቅረብ ነው። እዛ ላይ ምንም አለመደራደር ነው፣ በጠፉት ልክ እንዲጠየቁ ማድረግ። ሶስተኛው ማህበረሰባችን አጠቃላይ የሚቀርቡለትን እርስ በርስ እንዲጠራጠር የሚያደርግ እርስ በርስ እንዲጋጭ የሚያደርግ አብሮነቱን የሚያቀርብ ለዘመናት የገነባቸውን እሴቶች ማንነቱን ጥያቄ ውስጥ እንዲያስገባና ችግር ሲመጣ ፊት ለፊት እየተጋፈጠ እሱ እየሞተ እንደዚህ አይነት ጥሪ የሚያደርጉለት አካላት ደግሞ በሰላም እየኖሩ የሚውሉበት አካሄድ ፈጽሞ ስህተት መሆኑን ማህበረሰባችን መረዳት፣ ለዚህ ምቹ ሁኔታ እንዳይፈጠር የራሱን አስተዋጽኦ ማድረግ አለበት፣ ራሱን መጠበቅ አለበት። ያሉት የወንጀል ወይም ደግሞ የጥፋት ምልክቶች በሚኖሩበት ሰዓት ለህግ አስከባሪው አካል መጠቆም መቻል አለበት። የህግ አስከባሪውን አካል መተባበር፣ መረጃ በመስጠት ጥቆማ በመስጠት እንደዚህ ከሄደበት እና ራሱም ደግሞ ከግጭት ራሱን የማራቅ በሐሰት ወሬዎች፣ በአሉባልታዎች ወደ ጥርጣሬ ያለመግባት ትልቅ አስተዋጽኦ ስላለው እነኝህን ሶስት ነገሮች አጠናክረን ከሰራ ደግሞ እንፈራለን። ምንም አይገጥመንም የሚል ዋስትና መስጠትም ባይሆን እንደው ሊደገም እንኳን ቢፈለግ በቁጥጥር ስር ማዋልና ባሰ ከዚህ እንደዚህ አይነት ጥፋት እንዳይደርስ ማድረግ
የሚቻልበት ደረጃ ላይ እንዳለን አምናለሁ። በሰሞነኛ ክስተቶች ውስጥ ተሳትፎ አላቸው በተባሉ የመገናኛ ብዙሃን ላይ ምርመራ ተጀምሯል። አንዳንድ ጋዜጠኞችም በቁጥጥር ስር እንደዋሉ እየተሰማ ነው። የኢንተርኔት አገልግሎትም ተቋርጧል እስከዛሬ ድረስ። እነዚህ ህግን በማስከበር መርህ የተወሰዱ እርምጃዎች የመናገር ነጻነትን በመሰሉ መብቶች ላይ ጥላ እንዳያጠሉ ስጋት አለ። ሁለቱ መርሆች ሳይጋጩ ይቀጥሉ ዘንድ ምን እየተደረገ ነው? ልክ ነው። ሁለቱ መርሆች ሳይጋጩ እንዲመሩና ስራ ላይ እንዲውሉ ቢደረግ ኖሮ አብዛኛውን እየገጠመን ያለው ተግዳሮት እጅጉን በቀነሰ ነበር። ዜጎች እርስ በርሳቸው እንዲጠራጠሩ፣ አንዱ በሌላው ላይ እንዲነሳ፣ ጥፋት እንዲያጠፋበት ወይም ደግሞ እንዲገለው የተለያዩ እርምጃ ሌላው አንዱ ላይ እንዲወስድ የማድረግ ጥሪን የማስተላለፍ መብት መቼም የለም። ሁሉም መብት ድንበር አለው። በድንበር ውስጥ ነው መጫወት የሚያስፈልገው። ከዛ በሚወጣበት ሰዓት የህግ የበላይነት በቦታው ላይ መጥቶ ሊያስተካክለው፣ ይሄ ከድንበሩ የወጣውን ጫፍ ወደ ድንበር ውስጥ ወደ ጨዋታው ሜዳ ሊመልሰው ይገባልና ይህንን የማድረግ ስራ ነው እየተሰራ ያለው። በሌላ በኩል ደግሞ መብታቸውን አውቀው መረጃ ለህዝብ ከማድረስ አንጻር እየሰሩ ያሉትን ደግሞ እንዳየኸው እንደዚ አይነት እርምጃ አልተወሰደም። ሶሻል ሚዲያን በተመለከተ ትልቅ ኢትዮጵያ አንዱ ትልቅ ተግዳሮት ሶሻል ሚዲያ እንደሆነ ነው የማየው። በግሌ የሚመጡ የሚላኩ የሚነገሩ ቃላቶች፣ የሚላኩ ማስረጃዎች፣ መረጃዎች የሚለቀቁት ምንም ምንጫቸው የት ነው ተብሎ ለማረጋገጥ በማይቻልበት ሁኔታ ጸያፍ ቃላቶች በብሔር ላይ በዜጎች ላይ እንደዚህ አይነት ነገሮች አንዱን ብሔር የወከለ መስሎ ሌላውን ብሔር የመሳደብ የማንቋሸሽ ሁኔታ አለ። ውጤቱ ደግሞ ሄዶ ብሔርና ብሔርን የማጋጨት ሁኔታ ነው እያስከተለ ያለው። ውጭ ሀገር በተለያዩ ሀገራት ላይ የተደረገ ወይም ደግሞ ከዘመናት በፊት የተደረገም ዛሬ እንደተደረገ በዚህ ውስጥ እንደዚህ አይነት ነገሮች እናንተም የምታውቁት ዜጎችን አብሮነት የሚገዳደሩ ችግሮች የገጠሙን ነው እና ይህንን ለጊዜው አሁን በእንደዚህ አይነት ችግር ውስጥ ወሳኝ ሰዓት ውስጥ ባለንበት ሰዓት ያዝ አድርገ ነው ሁሉንም ነገር በቁጥጥር ስር በመዋል እና ከመስመር የሚወጣውንም ወዲያው የህግ በላይነት ማስከበር በሚቻልበት ደረጃ ላይ እያየን እየተለቀቀ ይሄዳል። ነገር ግን ለጊዜው በጣም አስፈላጊ ነበር የሚል እምነት አለኝ እንጂ በቋሚነት አይዘጋም። ተቋሙ ኢትዮጵያ ውስጥ ሊያየው የሚፈልገውን የህግ የበላይነት እውን ለማድረግ በቀጣይ ጊዜያት የሚወስዳቸው እርምጃዎች ካሉ ቢያጋሩን፣ እንዲሁም ደግሞ በመላ ዓለም የሚኖሩ ኢትዮጵያን ሊጫወቱት የሚችሉት ሚናስ ምንድን ነው ብለው ያስባሉ? ጠቅላይ አቃቤ ህግ የህግ የበላይነትን ለማስከበር ከምን ጊዜውም በላይ አበክሮ ይሰራል። ከምን ጊዜውም በላይ የምልበት ለኢትዮጵያ ይሄ ወሳኝ ጊዜ ነው። ይሄ በጣም አስቸጋሪ ጊዜ ነው። ይህን ምዕራፍ በሰላማዊ መንገድ ማለፍ መቻል ለኢትዮጵያ፣ ለሀገራችን፣ ለህዝባችን እጅግ በጣም አስፈላጊ ነው። ከዚህ አንጻር ሌት ተቀን እንሰራለን። የህዝባችንን መብት ከማስከበር አንጻር፣ የዜጎች ሰኪዩር እንዲሆኑ ከማድረግ አንጻር ከሌሎች ህግ አስከባሪ አካላት እና የፍትህ አካላት ጋራ የምንሰራ መሆኑን ነው። ወደፊት ደግሞ ቅድም አንተ መሀል ላይ ስትጠይቅ እንደነበረው ፈጣን ፍትህ ከማስጠጠት አንጻር ከጠቅላይ አቃቤ ህግ የሚፈልገውን ኃላፊነት ለመወጣት ጠንከር ያለና ሰፋ ያለ የሪፎርም ስራዎች ተጀምረው በሂደት ላይ ናቸው። እነኛ ብዙ አስተዋጽኦ ያደርጋሉ የሚል እምነት አለኝ። ይህንን ካልኩ በኋላ አጠቃላይ ህዝባችን በውጭም ይሁን በሀገር ውስጥ ያለው ህዝባችን በጣም በአሁኑ ሰዓት በሚሰማው ነገር ጥንቃቄ ማድረግ አለበት። መረጃ በትክክለኛ ሚዛን ማየት መቻል አለበት። ምንጩን ማወቅ አለበት። ለምን ብሎ መጠየቅ መቻል አለበት። በደፈናው እርስ በርሳችን ኪዋንድ ያለችንን ሀገር ደሃ ሀገር ነን፣ ብዙ ከበለጸጉት ጋራ ራሳችንን ወደፊት ማስተካከል እንችላለን ብለን ረጅም ራዕይ አይተን እየሄድን ያለ ነው። ግን ከወዲሁ ተሰነካክለን እንድንወድቅና ጉዳዩ እርስ በርሳችን ሆኖ ነገር ግን ሌሎች የኢትዮጵያን ማንኮታኮትና ወደኋላ መመለስ ለሚመኙ አካላት ክፍተት መስጠት በፍጹም አይገባም። ጥንቃቄ ማድረግ ይገባል። መቻቻል አለብን። መደማመጥ አለብን። በዚህ መንገድ ከሄድን እንሻገረዋለን። የማንሻገረው ምንም ነገር የለም። ዋናው የውስጣዊ ጥንካሬያችን ነው። ዋናው መደማመጣችን ነው።
ዋናው መተሳሰባችን ነው። ይህን ለማድረግ ደግሞ ከሀሰተኛ መረጃዎችና ለተለያዩ ፖለቲካ ጥቅም ብለው ህዝቡን ወደ አልተፈለገ መንገድ የሚገፉትን አካላት ለይቶ እንዲ ማለት ተገቢ ይሆናል ማለት ነው። የኢፌድሪ ጠቅላይ አቃቢ ህግ ክብርት ወይዘሮ አዳነች አበቤ በወቅታዊ ጉዳዮች ላይ ከአሜሪካ ድምፅ ጋር ላደረጉት ቆይታ በእጅጉ አመሰግናለሁ። መልካም ምሽት ይሁንልዎት። እኔም አመሰግናለሁ። ሰላም ነው።